በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላኬ አምላኬ ለምን ተወኝ? እኔን ከማዳንና የጩኸቴንም ቃል ከመስማት ርቀሃልና። አምላኬ በቀን ወደ አንተ እጠራለሁ፣ አልመለስልኝም። በሌሊትም እንኳ ዕረፍት የለኝም። በእስራኤል የተመሰገንህ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ በመተማመናቸውም አዳንሃቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይዘብቱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እስኪ ያድነውና የመውደዱን ልክ እንወቀው እያሉ ይታበያሉ። አንተ ግን ከእናቴ ማኅፀን አውጥተኸኛልና የእናቴን ጡት በምጠባበት ጊዜ በአንተ ታመኑ። ከማኅፀን ጀምሮ በአንተ ላይ ተጣሉ። ከእናቴ ማኅፀን ጀምረ አንተ አምላኬ ነህ። ጭንቀት ቀርባለች፣ ስለዚህ የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትና የደለቡ ፍሪዳዎችም ዞሩኝ። እንደ ነጣቂና እንደሚጮኽ አንበሳ በእኔ ላይ አፋቸውን ከፈቱ፣ እንደ ውሃ ፈሰሱ። አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደቀቀ፣ መላሴም ከጉረሮዬና ከትናግ የተጣጋ። ወደ ሞትም አዘቅት አወረድኸኝ፣ ብዙ ውሾች ከበውኛልና። በክፋተኞች ጉባኤም ለፍርድ አቀረቡኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼም ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለእያንዳንዳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ እኔን ለመርዳት ፍጠን። ነፍሴን ከሰይፍ ብቸኝነቴንም ከውሾች እጅ አድናት። ከአንበሳ አፍ አድነኝ፣ ብቻነቴንም ልዩ ቀንድ ካላቸው አድን። ስምህን ለወንድሞቼ እነግራቸዋለሁ፣ በአደባባይም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከእኔ አልሰወረምና። ነገር ግን ወደ እርሱ በጮኹ ጊዜ ሰማኝ እንጂ። በታላቅ ጉባኤ መካከል መክበሪያዬ ከአንተ ዘንድ ነው። እርሱን በሚፈሩት ፊት ስእለቴን እሰጣለሁ። የተራቡ ይበላሉ ይጠግቡማል፣ እግዚአብሔርንም የሚሹት ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይስገዱ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ተጠቃሚዎች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች። ዛሬ ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደውም ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። ምዕራፍ 22 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሰማራኛል፣ ወደ ዕረፍት የመስኖ ውሃ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝ እነርሱ ያጽናኑኛልና። በፊቴ ማዕድን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተትረፈረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ምዕራፍ 23 ምድር በመላዋ ለእግዚአብሔር ናት፣ ዓለምን በእርሷም የሚኖሩ ሁሉ ናቸው። እርሱ በባሕሮች ላይ መስርቶ በፈሳሾች ላይ አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ሰውነቱን ለከንቱ ነገር ያላነሳሳ ለባልንጀራውም በሐሰት ያልማለ እርሱ በእግዚአብሔር ዘንድ በረከትን ከፈጣሪው ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ የያዕቆብን አምላክ ፊት የምትሻናት። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች የሚከፈቱ። የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እርሱ ብርቱና ኃያል የሚሆን እግዚአብሔር ነው። እሱ በሰልፍ የበረታ ኃያል እግዚአብሔር ነው። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች የሚከፈቱ። የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ምዕራፍ 24 አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታምኛለሁና አልፈር። ጠላቶቼም በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ግን ያፍራሉ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አሳውቀኝ። አንተ የመድኃኒቴ አምላክ ነህና በጽድቅህ ምራኝ አስተምረኝም። በዘመኑ ሁሉ አንተን ተስፋ አድርጌያለሁና። አቤቱ ከጥንት ጀምሮ የነበሩትን ምሕረትህንና ቸርነትህን አስብ። የልጅነትህን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ።
እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል። ለደጋጎች ጥበብን ይገልጻል፣ ለቅኖችን ፍርድን ያስተምራቸዋል። ቃል ኪዳኑንና ትእዛዙን ለሚጠብቁ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። አቤቱ ኃጢአቴ እጅግ የበዛ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ይመራው ዘንድ ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ፣ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬን ተመልከት፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ አስተውል፣ የግፍም ጥላቻ ጠልተውኛል። ነፍሴን ጠብቅና አድነኝ። አንተን ታምኛለሁና አልፈር፣ አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራ ሁሉ አድነው። ምዕራፍ 25 አቤቱ እኔ በየዋሃቴ ሄጃለሁና ፍረድልኝ። በእግዚአብሔር አምኛለሁና አልናወጥም። አቤቱ ፍተነኝ መርምረኝም፣ ኩላሊቴንና ልቤን ፍተን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለሱ። በከንቱ ሸንጎ አልተቀመጥሁም፣ ከዓመፀኞችም ጋር አልተባበርኩም። የክፉዎችን ማኅበር ጠላሁ፣ ከዝንጎችም ጋር አልቀመጥም። የምስጋናን ድምፅ ሰማ ዘንድ እጆቼን ንጹሕ አደርጋለሁ፣ ታምራትህንም ሁሉ ነግር ዘንድ አቤቱ መሠዊያህን እዞራለሁ። አቤቱ የሕይወትህን ስፍራ የክብርህንም የማደሪያ ቦታ ወደዱ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኰል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየዋሃቴ ሄጃለሁ፣ አድነኝ ማረኝም። እግሮቼ በቅንነት ቆመዋልና አቤቱ በማኅበር አመሰግንሃለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወላለመ ዓለም። ይቆየን። ሰብስክራይብ ላይክ በማድረግ ይተባበሩን። እናመሰግናለን።